ሰላም የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እንደምትመለከቱት ወይም ከርሱ እንደምትረዱት ግልጽ የሆነ ነገር ነው የሚመስለኝ። ብዙም ማውራት አልፈልግም፣ ብዙም ማብራራት አልፈልግም። ግን ዋናው ልላችሁ የምፈልገው ነገር እኔና ፋሚ ከዚህ በኋላ በፍቅር እንደማንቀጥል ነው። እንደ ፋሚሊ ነገር ለምሳሌ ለእነሱ ሳልነገር ለብራዘር ሊሆን ይችላል፣ ለማዘርም ሊሆን ይችላል፣ ለሲስተርም ለብራዘር ሊሆን ይችላል። ለእነሱ ሳንናገር ሚዲያ ላይ እንደዚህ አናወጣውም። ግን እንደ ሁለተኛ ቤተሰብም ደግሞ እናንተም ስላላችሁ እናንተም እኛ ስለምትከታተሉ ስለምትወዱንም ለምጠሉንም ለሁለታችሁም ስላላችሁ እናንተም ግዴታ ማሳወቅ አለብኝ ብዬ ስላሰብኩ ነው። ስለ እሱ ህይወት እንዴት እንደሚቀጥል ምን እንደሚያደርግ ወይም ደግሞ በምን አይነት ሁኔታ ከዚህ በኋላ እሱ እንደምታዩት የምንማቀው ነገር የለም። ቻው። በዚህ አጋጣሚ ቪዲዮንም ያያሉ እያስባለሁ፣ ምክንያቱም ይህንን ዩቲዩብ ያውቀዋል። ሁሉም ጥሩ ነገር መልካሙ ነገር መኝለታለሁ። እሱ ምፎ ነበር እንደዚህ አርግቶኛል፣ እንደዚህ አርግቷል፣ እንደዚህ አርግቷል ብዬ ማለት ማውራትም አልፈልግም። ግን ያ የነበረን ታይም በጣም ደስ ይል ነበረ። በጣም ደስ የሚል ፍቅር ጊዜ ነው ያሳለፍነው። አንድ አመት ይቅርታ፣ አንድ አመት ከስድስት ወራችን አሁን ከአምስት ወር ሄደና ቀለበት አድርገን ነበረ። በጣም ነው ሞላችሁ። በጣም አመሰግነው እስከ ዛሬ ለነበረ ቆይታ በጠቅላላ በጣም ነው እናመሰግ በጣም ነው አመሰግነው በበኩሌ። ያ የምትወዱኝ የምትወዱንም ለምጠሉንም ሁሉ በጣም ነው አመሰግነው። መልካም ሁሉ እመኝላችኋለሁ፣ ወጣችኋለሁ። ሰላም ዋሉ ወይም ሰላም አምሹ። ባይ። ሄሎ ሄሎ። አቤት። እንዴት ነሽ? እንዴት ነህ? አለ ሰላም። እንዴት አለሽ? እግዚአብሔር ይመስገን። እንዴት ነህ? አለሁልሽ። የት ነሽ? ቤት? አዎ። ምን ነው? መምጣት ይቻላል? ላወራሽ ነበር። ኦኬ። መነጋገር እንችላለን? እንችላለን። መቼ የምመጣው? እመጣለሁ። አሁን ቤት ጠብቀ ቅርብ ነኝ፣ እመጣለሁ። ያ ጠብቅኝ፣ ቤት ቅርብ ነኝ። ብዙ አረፉ መጣ። እኔ ለምሳሌ በአንተ በኩል ያሉትን ችግሮች ልነግርህ እችላለሁ፣ ከአንተ ጋር የማያስማሙኝ ነጥቦች ማለት ነው። እሺ፣ ምንድን ናቸው ችግሮች? ከእኔ ጋር የማያስማሙሽ ነገሮች? ሰው ጋር ሌላ ነህ፣ እኔ ጋር ሌላ ነህ። ማለት ሰው ከሰው ጋር ስንሆን ያለህ ፍቅር ሌላ ነው የምታሳየው፣ ግን እናንተ ቤት ስንሆን ግን ለእኔ ያለ ነገር ሌላ ነው የሚሆነው። እንደ ሰው ጋር የምታሳየው አይነት ፍቅር አይደለም። እኔ ቤት ውስጥ ሆነን የምታሳየኝ ለሰው በይበልጥ ብዙ ነገር ታሳያለህ ለእኔ ከምታሳየው ይልቅ። እዚህ ጋር እኔ እናንተ የምንኖረው ኑሮ ለእኔና ለአንተ ነው፣ እኔ እናንተ ነው የምንኖረው እንጂ ለዛ ሰው አይደለም የምትኖረው ኑሮ። ሳላቅ ስላስቀየምኩሽ ይቅርታ። እኔም ደግሞ ያው እንደዛ ስል እኔም ስለምወድሽ ነው።
መጻቃ ያለ በማ ያለ መግባባት ነገር ስለተፈጠረ ነው እንጂ አንቺም እንደዛ ተረዳሽ ወይንም ደግሞ እንደዛ ስል ስለምወድሽ ነው እንደዛ እኔ ብነጫነጭ ወይ የሆነ ነገር ብልሽ ምናምን ወይ ያልተረዳሁሽ መስሎሽ ከታየሽ ምናምን ያው ለምሳሌ አንቺ ቶሎ ትናደጃለሽ ምናምን እኮ ቶሎ በጣም ታኮርፊያለሽ ምናምን በዛ ሰዓት ደግሞ እኔ የሆነ ሁሌ ነግርሻለሁ አታኮርፊ እንደዚያ ትናደጂ እንደዚህ እንደዚህ በቃ ይሆናል እሱ ጸባይሽ ነው እረዳሻለሁ ግን አንቺም ደግሞ አንዳንዴ እንድትረጂ ምናምን አንተ እንደዚህ እንደሚሰማ አላውቅም ገባ እኔ በስቀኝ ቦታ ታጠይቃለሁ ግን አላውቅም አንተ እንደዚህ እንደምትሰማ ምንም አይደለም ለማንኛውም በማል ተወያይተ መፍታት የምንችለው ነገር ነው በዛ ደግሞ በመወያየት ስለማምን በማል እኔ የሚተሰማኝ ስሜት አለ አንቺ የሚተሰማሽ ስሜት አለ ስለዚህ ሁለታችንም እንዲህ ስንነጋገር ያው መፍታት እንችላለን ማለት ነው የቱ ጋር ምን ማን የተሻለ ምን ማሻሻል እንዳለበት ምናምን ምኑ ጋር ጥፋት እንዳለብኝ ምኑ ጋር ጥፋት እንዳለብሽ ምናምን አንዳንዴ ነገሮችን በጊዜው ስትነጋገር ጥሩ ነው ብዬ ነው የማስበው እንጂ ነገሮች ካለፉ በኋላ ዛሬ አንተ ያንን ሰው ካጣው ከተሰማ በኋላ መተክ ኦኬ እንነጋገር ማለት አሪፍ ነው ያው እሷ ጋር ወይ ሰከንድ ቻንስ ሊኖራት ይችላል እድል አማራጭ ልትሰጥ ትችላለች አንተም ለእሷ እንደዛው ግን በትዳር ውስጥ ወይም ደግሞ በፍቅር ውስጥ በዛው ሰዓት በዛው ታይም በግልጽ መነጋገር አስፈላጊ ነው ብዬ ነው የማምነው ይሁን ሁሉ ነገር ተደባብቆ ተሸፋፍኖ በውስጥ አምቆ ከመቆየት መጨረሻ ላይ ኦኬ ብሎት ከመለያየት እና ከተለያዩ በኋላ ከመጸጸት እና ድጋሚ መቶ እዛ ነገር ላይ ከማውራት ይልቅ በዛ ታይም በዛ ሰዓት ያን ነገር ብናወራው ይህን ያል ደረጃ እንዳራርስም ብዬ አስባለሁ በጣም ካስቀየምኩሽ ይቅርታ ሳላክ ላስቀየምኩሽ ነገር በሙላ ይቅርታ ጠይቅሻለሁ እኔም ሳላክ ላስቀየምኩ ነገር ይቅርታ ጠይቃለሁ ምክንያቱም አውቄ አይደለም ያን ነገር አስቤበት አይደለም ያደረኩት ከዚህ የተማርነው ነገር ተነጋግረን መፍታት የምንችለው ነገር እንዳለ እወድሻለሁ እወድሻለሁ ወዴት ተመልካቾቻችን እንዴት ናችሁ ደህና ናችሁ ወይ ይገባችኋል ያልገባችሁም ትኖራላችሁ ግን ይሄን ይዘን የመጣ ነው ትልቁ ትምህርት ለማስተማር ይሆናል ብለን አስበናል እኔና እሱ ተጣልተናል ብለን እናንተ መጀመሪያ ማሳመን እንዳለብን እየተሰማን ይሄን ድራማ ለመስራት ማለት ነው ከዚህ በፊትም ድራማ ሰርተናል ይሄ መጀመሪያ ይችላል የሚቀጥለው ድራማ ነው ማለት ነው የሚሆነው ባርታም እንደተናገርነው ነው በትዳር ውስጥ ሊፈጠሩ የሚችሉት ነገሮች አስተማሪ ነው ብለን ለምናስባቸው ነገሮች ለእናንተ እንደምናቀርብ ተናግረናልና ይሄንን ነገር ለማቅረብ ደግሞ ይሄንን ነገር ችግር ለማቅረብ ደግሞ ግዴታ እኔና እሱ ለተለያየን መጀመሪያ ያን ነገር መቅረብ እንዳለበት ስላመንን ነው እና ይሄ ደግሞ ተነጋግሮ መፍታትን እንደሚቻል ለማሳየት የሞከርንበት ነው እንግዲህ በማል እናንተ በጣም እንደተከፋችሁ የተናደዳችሁ ማላችሁ የምትሳደቡ ማላችሁ ይሄ ለትምህርት የወሰድነው ነገር ነው አስባችሁ ለእንደዚህ ተጨንቃችሁ እንትላላችሁት በጣም ከልብ እናመሰግናለን በጣም ይቅርታ ይናል እንትናላልንም ነበር እንደዚህ ሆነ ብለን አልጠበቅንም ግን ያው ምንም ድራማ ስለሆነ ድረስ ድራማ ለመስራት ደግሞ ግዴታ አሁንተን ማስመሰል አለብን ማለት ነው ልክ እንደባለፈው እንደሰራ ነው ማለት ነው ባለፈውም ሳምሪ እና እሷ የሰራነው ድራማ አይታችሁት ከሆነ የእውነት ነው መሰላችሁ የእውነት መስሏችሁ ራሱ የእውነት ነው ወሰዱት እንደ እውነት አረጋው የመጀመሪያው አካባቢ እንደ እውነት ነው ወሰዱት መጨረሻ ላይ በቃ የሆነ ወይ እኔ ሳምሪን ያመናጨኳት የሆነ ነገር ምናምን በቃ ማንንም ሰው የኢትዮጵያን ፊልም ሲያይ የሚመስለው በቃ የሆነ ይሄን ሰው ተጠያዋለሽ ለምሳሌ ጥመት ሆኖ ከሰራ ይሄን ሰው እንደዚህ ተጠያዋለሽ ይሄን ሰው እንደዚህ ሆኖ ይሄን ተወክሻለሽ ፊልም ላይ በቃ የእውነት መስሎሽ ነው እንትን የምትይ እኛ ጋርም የተፈጠረው እንደዛ ነው በቃ በባለፈው ባያችሁ ድራማ ሳምሪ እንደዛው ስትሏት ስላየው ነው ኮሜንት ላይ ማለት ነው ይሄንንም ያው ግዴታ እንደዚህ መሆን አለበት ድራማ ስኮነ ድረስ ማለት ነው መጀመሪያ መላይታችን ማወቅ አለባችሁ ከዛ በኋላ በምን እንደተለያየ ነው ነገሮች በብዛት የሚመጡት በምን ተለያያችሁ የሚለው ጥያቄ ስለሚመጣ ማለት ነው እና ደግሞ ያ የሚዲያ ሰዎች ስለሆንን ያንን ነገር በይበልጥ ይዘን እንወጣለን ብለን ስላሰብን እንደዚህ ነገሮች በብዛት በሌላም ሰዎች ሚዲያ ላይ በማይወጡ ሰዎች ላይ ነው ኖርማል ላይፍ ለሚኖሩ ሰዎች ብዙ ነገር ከዚህ የበለጠ ነገር ተደብቆ ስለሚቀርና ስለሚኖሩ እኛ ያው ዩቲዩብ ሰዎች ስለሆንን በእኛ መልኩ ይዘን ብናወጣው እንዴት አይነት ፊሊንግ ሊኖራቸዋል የሚለውንም ነገር ለማወቅ ነው እና ለማሳየትም ነው ብዙ ነገር በትዳርሽ ሊፈጠር እንደሚችል ይሄም ደግሞ ያው ሁላችሁም እንድትወያዩበት ሁሉንም ያካለለ በቃ ብዙ ሰው ራሱ ሪአክሽን ሰርቶበታል ምናምን ያ ብዙ
እንትኖች አሉ። ለምሳሌ ሪስክ ኮስተር ነው እኔ እየሰራ ነው። ያ ታላቅ አይደለም እኔ ነገር እየሰራ ነው። ብዙዎቻችሁ እንዴት ሪአክሽን እንደምታሳዩ እናቃለን። ገምተናል ቢያንስ ብዙ ነገር እንደመጣ ኦሬዲ አክሴፕት አድርገናል። ግን ያ ነገር በቃ መደረክ ስላለበት ነው። ምክንያቱም ማንኛውም ሰው አሁን እናሱ የሚዲያ ሰዎች ሆነን እንጂ ዩቲዩበር ሰዎች ሆነን እንጂ ዩቲዩብ ላይ የምንታወቅ ሰዎች ሆነን እንጂ ኖርማል ላይፍ ቢኖረን ያ ነገር ከተፈጠረ ተፈጠረ ነው። ገባ? ብዙ ነገር ብዙ ሰዎች ደግሞ እንደዛ ነገር ይኖራሉ። ከዚህም የበለጠ ችግሮች ያሳልፋሉ። ሚዲያ ላይ ስላልወጣ ነው በሚለው ነገር ማለት ነው። እና እዚህ አበሻጋ ኮሚኒቲ ጋር ስንመጣ እንደዚህ ነገር ላይ ላይክ በህይወት በሚፈጠሩ ነገሮች ላይ ማፈር የለብንም። ከተፈጠረ ተፈጠረ ነው። ዛሬ ምንም ማድረግ አችልም፣ መቀየር አችልም። ገባ? የተፈጠረው ተፈጠረ ነው። እና በብዛት እንደውም እንዴት እንደዚህ ሽክብለሽ ትምጫሽ ምናምን ነገር ብለው ነበረ። ላይክ አንድ ሴት ከአንድ ባሉ ጋር ከተለያየች ለምንድን ነው ሽክብላ ሰው ፊት ልትቀርብ ማትችለው? አሁን እናንተ ፊት ነው የቀረቡት አይደለም? ለምን ራሷ እንድትጥል ትፈልጋላችሁ? ገባሽ? አበሻ ጋር ሲባል ማለት ነው። እና እኔም አውቀው ለምሳሌ በነጮች ኮሚኒቲ እኔም አውቀው ላይክ ስትሮንግ ሆና ነው ኢቨን የምትወጣው ማለት ነው። ላይክ ራሷን በቃ ጥላ ምናምን ነገር አይደለም። እንደዚህ ነገር ቢፈጠርባችሁ ሴቶች ለምን እንደዛ ይደረጋል? ገባ? ይሄ ማንኛውም ህይወት ውስጥ የሚፈጠር ነገር ነው። ኦፍኮርስ እንትን ትችያለሽ፣ ላትቀጥ ትችያለሽ። ግን ያ ማለት የአንቺ ህይወት መጨረሻ ሊሆን አይችልም፣ ወይ የአንተ ህይወት መጨረሻ ሊሆን አይችልም እኮ። ገባ? አንተም ራስን በሱሱስ መክተት የለብም። ለምሳሌ በወንድ በኩል ስንመጣ ማለት ነው ራስን ሁሌ ስለ ሴት መጥፎ ነገር ማሰብ የለብም። አንቺ ሴት ጎርታኛለች እና ሌላው ሴት መጉዳት አለብኝ ብለ ማሰብ የለብም። በሴቶችም ስንመጣ ልክ እንደዛው ራሷን እንትን ብላ ምናምን ራሷ ተሰብራ ሁሉ ነገር ሰባብራ ህይወቷን እንደዛ መሆን የለባትም። ጀስት ላይፍ ይፈጠራል። ትለያያላችሁ፣ ሰው ላይፋችሁ ይቀጥላል ማለት ነው። እንደዛ ነገር ስላየው ነው። እና ያው በጣም አይተናል ኮሜንትም በጣም ብዙ ከ6000 በላይ እስካሁን ራሱ ካየ ነው እስካሁን ካየ 6000 ነው በላይ ነው። ያን ሁላ ኮሜንት ማየት ራሱ በጣም ይከብዳል። ከባድ ነው። ግን በማል ያገኘናቸውን በቃ አንድ ነገር ሳታዩ ሰው ላይ ለመፍረድ አትቸኩል። ማንም በቃ ማን ይበድል ማንም ይበድል። ግን ሰውን ከመምከር ይቻላል እንጂ የሆነ አንተ በድላል አንተ እንደዚህ መውቀስ ምናምን መሳደብ በዛው በቃ ይሄ ጥሩ አይደለም። ይሄ በጣም ይሄ እንትናችን እና ማበረታታችን ያ አበሻ ጋር ማበረታታት የለም ላይ እንደው ማስታረቅ ነው እንጂ ያለባቸው። አሁን ለምሳሌ ፋይና ሳምን ተጣሉ ነው ሰውን ተጣሉ በቃ እንደዚህ ብለው ነው ለእንደዚህ ብለው ነው እንደዚህ እኮ ናቸው እንደዚህ አድርገው ነው እንደዚህ ነው እንደዚህ ከማለት ኦኬ ኖርማል ዩቲዩብ ላይፍ ዩቲዩብ ላይ ያሉ ሰዎች ሲጣሉ ምን አርገው ነው ሲጣሉ ስለትሉ ነው ገባበወለ አሁንኛ ለእናንተ ልናሳያችሁ ነው እዚህ ጋር የመጣ ነው። ያንን ነገር ነው እናንተ እንዲገባችሁ ይፈልግ ነው። ኖርማል ላይፍ ያሉትስ ገባችሁ? ከተጣሉ እነሱ ምን ልትሏቸው ነው? ላይክ የተጣላችሁ ለምንድን ነው ነው እንጂ ምትሏችሁ እንጂ የተጣላችሁ እኮ ለዚህ ነው ሲንድሮም የቀረብሽ እኮ ለዚህ ነው አይባልም። እንደዚህ አይነት ነገር ላይ እኛ ይሄንን ጸባያችን ለመቀየር ለምሳሌ በቃ በብዙ እንትን መውሰድ ትችላላችሁ። ብዙ አይነት ትምህርት ውስጥ ማለት ነው። በቃ አንድ ሰው ለምሳሌ ሰርቁም ከሆነ አንተ ሌባ እያልሽ ብትረግጪው ምንም ላይክ ወይ እሱን መመለስ ወይ እሱን ማስተካከል ነው ያለብሽ። አንድ ሰውን ቢጣላ ማስታረቅ ነው እንጂ አንዱን ወቅሰሽ አንዱን ወግነሽ መሆን የለበትም። ወይ ደግሞ ማበረታታት በቃ ላይፋችሁ ላይ ፕራውድ ነው በሚፈጠርባችሁ ነገር ላይ ይህ ነገር ተፈጥሯል ቻሌንጅ አድርጎት አልፏል የሚል ነገር አበሻ አስተሳሰቡት ቢመጣ አሪፍ ነው። በጣም ብዙ የሚባል ነገር አለ። ግን እኛ ደግሞ በጣም ቪዲዮም እንዳይረዝም በማለት እናሳጥረው እዚህ ጋር ለማለት የፈለግነው ይገባችኋል። ይህን ሁላ ያው የተፈጠረው ነገር በዚህ አጋጣሚ ቅርታ ያው አስቀይመናችኋልም። ግን በአንድ በኩልም ደግሞ ስታዩት ለትምህርትም ነው እዚህ ጋር በቃና ፊልም ላይ ስታዩ በአንድ ሰው ተናዳችሁ ና ልትሳደቡ ልጠሉት ብላ ትችላላችሁ። ብዙ አርቲስቶች ሰምቻለሁ ሊመቱኝ ያሯሯጠኝ አሉ ምናምን የተባሉት ልጅቷ ያሯሯጠኝ ሰው አለ ምናምን ብላለች። ለምሳሌ ለምሳሌ አሁን ፊልም በቃ መጥፎ ነው ወይ ሰው ሲገድል የሰራ ሰው ይጠላል ምናምን በቃ እንደዚህ ነገር ምናምን በቃ ይሄ እንትናችን ማውጣት አለብን። በቃ ይሄን ያህል ለትምህርት ነው ወይ ለበቁ ነው ወይ በቃ በቁን ነገር ማድረግ ነው እንጂ እናንተ እንደዚህ ይሄ ነገር አይጠቅመንም። ለሁላችንም ለሀገራችንም ይሄ ነው ጀጀ ለማረጋጋት አትፍጠር ነው። ሀገራችንም እንደዚህ ትንትን የምትለው በዚህ ምክንያታችን ይመስለኛል። ይሄን ለማለት ነበር የፈለግነው። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ሳቅያ ክሰነበታችኋለሁ። በድጋሚ ይቅርታ ብለናችኋል። እኔና ሳሚ ደግሞ ሁሌ አብረነን እናንተን እንዳስከፋናችሁ ልባችሁ እንደተሰበረ እናውቃለን። ያው አብዛኛው እንዲህ ፍቅር በቃ በቀር ፍቅር እንትን የለም ያሉ ሰዎች አሉ። በጣም ይቅርታ። ይሄ ለማስተማር የመረጥ ነው አይዲያ ነው። ያው ከባድ ነው ግን በጣም ይቅርታ ብለናል። አብዛኞቻችሁ ደግሞ ይሄን ፕራንክ ነው ብላችሁ ከመጣችሁ ላናያችሁ ላንችላለን እንደዚህ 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 ብለዋል። It's not even a prank.
ይሄን ለማስተማር ነው። ከተመቻችሁ እንግዲህ ላይክ አርጉት፣ ካልተመቻችሁ ዲስላይክ ማድረግ ትችላላችሁ። የፈለጋችሁት ማድረግ ትችላላችሁ። ይመቻችሁ፣ እንወዳችኋለን። ኢትዮጵያ ለዘላለም ትኑር። ባይ።